ዌብሳይት ላይ ሬጂስተር ስታደርጉ $1 ወይም ደግሞ 500 ብር ይሰጣችኋል። እንዲሁም ደግሞ ለእያንዳንዱ ቪዲዮ ከ$8 እስከ $10 ወይም ደግሞ ከዛ በበለጠ ይሰጣችኋል። አብዛኞቻችሁ ተመልካቾቼ ጓደኞቼ በቴሌግራም በኢንስታግራም ሜሴጅ ልካችሁልኛል። ይሄ ነገር እውነት ነው ሌጂት ነው ወይም ስካም ነው የሚለውን ዛሬ በዚህ ቪዲዮ ላይ አሳጋችኋለሁ። ዌብሳይቱ ይሄንን ይመስላል። ይሄንን የሚመስሉ በጣም ብዙ ዌብሳይቶች አሉ። መጨረሻ ላይ ሪኮመንድ አደርጋችኋለሁ በምን ገንዘባችሁ ማውጣት እንደምትችሉ ወይም ደግሞ ምን ፕሮሚስ እንደሚያደርግላችሁም በዚህ ቪዲዮ አብረን እናያለን። እንደምታዩት እዚህ ጋር አንድ ቪዲዮ ብቻ ስላያችሁ $22 ወይም ደግሞ $1036 ይሸልማችኋል ማለት ነው። እንዲሁም ደግሞ ከዚህ ባለፈ ኖቲፊኬሽን ይመጣላችኋል በቢትኮይን ወይ በፔፓል ወይም ደግሞ በዌስተርን ዩኒየን የተቀበሉ ሰዎች ኖቲፊኬሽን ይመጣላችኋል። ዌብሳይቱ እንደምታዩት በጣም ሲምፕል ነው፣ ለመጠቀም አመቺ ነው፣ ያን ያህል ዲፊከልት አይደለም። እዚህ ዌብሳይት ላይ ገንዘብ ለማግኘት እነዚህን ቪዲዮዎችን ክሊክ አድርጋችሁ መመልከት ብቻ ነው። አንዳንድ ጊዜ ፕሮሚስ የሚያደርጉላችሁ ብር በጣም ብዙ ነው የሚሆነው ማለት ነው። ስለዚህ ለመጀመሪያ ጊዜ እዚህ ዌብሳይት ላይ ላንድ ካረጋችሁ ወይም ደግሞ ከመጣችሁ ሬጂስተር ለማድረግ ከላይ ያለችውን 3 ዳሽ ክሊክ አድርጋችሁ ሳይን አፕ የምትሏን ክሊክ ማድረግ ትችላላችሁ። እዚህን ኢንፎርሜሽኖች ከሞላችሁ በኋላ ቀጥታ ሳይን አፕ የምትሏን ክሊክ በማድረግ ወደ ዌብሳይቱ ሬጂስተር ማድረግ ትችላላችሁ። ይሄ ዌብሳይት ኮንፈርሜሽን ኮድ ወይም ደግሞ ሌላ የሚጠይቀው ነገር የለም። ጀስት ይሄ ለፎርማሊቲ ያህል ነው። ሳይን አፕ የምታደርጉበት ኢሜል ወይም ደግሞ ሎጊን የምታደርጉበት ኢሜል ነው ማለት ነው። ስለዚህ ማስታወሳችሁ እንዳትረሱ። እንደምታዩት ለመጀመሪያ ጊዜ በሪፈራል ስለመጣው $10 ይሰጠኛል ወይም ደግሞ 500 ብር ይሰጠኛል ማለት ነው። እንዲሁም ደግሞ ገንዘብ ለማግኘት ከፈለጋችሁ እዚህ ዌብሳይት ላይ ቅድም እንዳልኳችሁ ቪዲዮዎችን መመልከት ብቻ ነው የሚያስፈልገው። ቀጥታ ከላይ ያለችውን ዋች ፔድ ቪዲዮስ የምትሏን ክሊክ ካረጋችሁ ገንዘብ የምታገኙባቸውን ቪዲዮዎች ያሳያችኋል። እንደምታዩት ይሄ ፊት ለፊት ያለውን ቪዲዮ ካየሁኝ $8 ይሰጠኛል። እንዲሁም ሁለተኛውን ካየሁ $1 ይሰጠኛል ማለት ነው። ስለዚህ አንዱን ክሊክ አድርግቼ እንዴት ገንዘብ እንደምታገኙ ወይም ደግሞ እንደምትሰሩ በዚህ ቪዲዮ ላይ አሳያችኋለሁ። የመጀመሪያውን ክሊክ አረጋለሁ። እንደምታዩት ይሄ ቪዲዮ ይመጣላችኋል። ዋቺንግ ቪዲዮ ሚል ይመጣላችኋል። ስታርት ዋቺንግ ቪዲዮ የምትለዋን በተን ክሊክ ስታደርጉ ቪዲዮ ወይም የዩቲዩብ ቪዲዮ ማጫወት ይጀምራል ማለት ነው። ስለዚህ ይሄንን ቪዲዮ ቁጭ ብላችሁ ለ888 ሰከንድ መጠበቅ አለባችሁ። ቪዲዮውን ፓውዝ ማድረግ አትችሉም። ይሄንን ቪዲዮ ከተመለከታችሁ በኋላ ቀጥታ ቀድም ፕሮሚስ ያደርግላችሁን $8 ይሰጣችኋል ማለት ነው። ስለዚህ ለ8 ደቂቃ $8 ይሰጣችኋል ማለት ነው። ስለዚህ በዚህ መልኩ ነው ቪዲዮ ወይም ደግሞ ገንዘብ የምታገኙበት ሜተድ ማለት ነው። ስለዚህ አስቀምጣችሁ መሄድ ትችላላችሁ፣ ገንዘብ መስራት ትችላላችሁ። ነገር ግን እንዳትሸወዱ ሌጂት ነው ወይም ስካም ነው የሚለውን መጨረሻ ላይ ኢንፎርም ስለማድረጋችሁ እስከ መጨረሻው መከታተል እንዳትረሱ። አዲስ ከሆናችሁ ተመልካቾቼ ላይክ ማድረግ እንዳትረሱ። ቪዲዮ ከተመቻችሁ እንዴት ዊዝድሮ ፕሮሰሱን ደግሞ አሁን አሳያችኋለሁ ማለት ነው። እዚህ ዌብሳይት ላይ ገንዘባችሁን ዊዝድሮ ለማድረግ ሚኒመም $200 ያስፈልጋችኋል። እንደምታዩት እኔ ከረንትሊ ቅድም $10 ብቻ ነው አርን ያደረኩት። $200 ከደረሳችሁ በኋላ ቀጥታ የተለያየ ገንዘብ የምታወጡበት ሜተድ ፕሮሚስ ያደርጉላችኋል። ከነዚህ ፕሮሚሶቹ መካከል አንደኛ ደረጃ ላይ በማስተር ካርድ ወይም በቪዛ በቢትኮይን እንዲሁም ደግሞ በፎን ቢል እንዲሁም በፔፓል በባንክ ሲስተም እንዲሁም ደግሞ በዌስተርን ዩኒየን ማውጣት ትችላላችሁ ማለት ነው። በእነዚህ እንደምታዩት ከታች ኖቲፊኬሽኑም እንደሚያሳየው አብዛኛውን በቢትኮይን ወይም ደግሞ በፔፓል ይቀበላሉ ማለት ነው። ስለዚህ ሚኒመም ዊዝድሮዋሉ $200 መድረስ አለባችሁ። ቢትኮይንን ክሊክ ካረጋችሁ ቢትኮይን አድሬስ ይጠይቃችኋል። ፔፓል ክሊክ ካረጋችሁ የፔፓል ኢሜላችሁን ሪኩዌስት ያደርጋል። ስለዚህ ለእያንዳንዱ ሪኩዌስት ሜተድ ወይም ደግሞ ፔአውት ሜተድ ኢንፎርሜሽን ይጠይቃችኋል። ያን ኢንፎርሜሽን ከሞላችሁ በኋላ ዊዝድሮ መኒ ስትሉት ቀጥታ ገንዘባችሁን ትራንስፈር እንደሚያደርጉላችሁ ነው ፕሮሚስ የሚያደርጉት ማለት ነው። ቀጥታ አሁን ደግሞ ወደ ምኑ እንሄዳለን። ሌጂት ነው ወይም ስካም ነው የሚለውን ደግሞ አሁን ዲቴክት እናደርጋለን ማለት ነው። እቱን ለመናገር ከሆነ በ8 ደቂቃ ቪዲዮ $8 የሚከፍላችሁ በ1 ደቂቃ ቪዲዮ $1 የሚከፍላችሁ ካምፓኒ ይኖራል ብላችሁ ኤክስፔክት ማድረግ የለባችሁም። ነገር ግን ሌሎች ዌብሳይት ላይ ሌጂት ነው ወይም ስካም ነው ብዬ ብዙ ዌብሳይቶች ላይ ጠይቄያለሁ። ሆነ ዌብሳይት ላይ ሄጄ እንዲሁም sd0-video.xyz ሌጂት ነው ወይም ስካም ነው ብዬ ሪኩዌስት አድርጌ ነበር። እንደምታዩት ከ100 ሬቲንግ 0.8 ነው የተሰጠው። ከ100 ማለት ነው ከ100 0.8 ነው የተሰጠው። ስለዚህ እነዚህ ዌብሳይቶች በጣም ሪስክ ያላቸው ፊሺንግ ዌብሳይት እንዲሁም ደግሞ መጠንቀቅ ካለባችሁ ዌብሳይቶች አንዱ ነው ማለት ነው። እንደዚህ አይነት ዌብሳይቶች አብዛኛው ጊዜ ብዙ ጊዜ ላስት አያረጉም ማለት ነው። ላስት የሚያረጉበት አንድ ሪዝን ምንድነው? ሰዎች ሪፖርት ስለሚያረጉ ወዲያውኑ እነዚህ ዌብሳይቶች ይዘጋሉ ማለት ነው። ነገር ግን እንደዚህ አይነት ተመሳሳይ ዌብሳይቶች በጣም ብዙ አሉ። አንተ ከነዚህ ዌብሳይቶች እንድትጠነቀቁ ያህል 7 ዌብሳይቶችን ሜንሽን አረጋግላችኋለሁ። ተመሳሳይ ዩዘር ኢንተርፌስ ነው ያላቸው፣ ምንም የሚለያቸው ነገር የለም። በአንዱ ሲዘጋ በሌላው ይመጣሉ ማለት ነው።
መጠንቀቅ ካለባችሁ ዌብሳይቶች ወይም ስካመር ዌብሳይቶች መካከል አንደኛው video-c5.xyz፣ በሁለተኛ ደረጃ ላይ ደግሞ video-hg.xyz፣ በሶስተኛ ደረጃ ደግሞ video-s6xyz። እንደምታዩት አብዛኞቹ በxyz ነው የሚያልቁት። በአራተኛ ደረጃ ላይ ደግሞ meta-video.xyz፣ እንዲሁም ደግሞ በአምስተኛ ደረጃ ላይ ያለው ha-video.xyz ናቸው። ከነዚህ ዌብሳይቶች ተጠንቀቁ። ሊስቱ እየሄደ ይቀጥላል። እኔ አምስቱን ብቻ ፒክ አርግቼ ነው ያመጣኋቸው። ከነዚህ አይነት ዌብሳይቶች ራሳችሁ መጠበቅ አለባችሁ። ሪል ገንዘብ የምታገኙበትን መንገድ ዌብሳይት ወይም ደግሞ አፕሊኬሽን ማግኘት ከፈለጋችሁ ሰብስክራይብ፣ ላይክ፣ ኮሜንት ማድረግ ዳርሱ። ቀጣይ ቪዲዮ ላይ እስከምንገናኝ ያሁኑ ቻው።